ከስምጥ ሸለቆ ሰማይ በታች ፀሐይ ባላት ኃይል ሁሉ ደምቃ ወጣለች። ከዚህኛው ራቅ ባለው ስፍራ ደግሞ ዛሬ ድምጽና እንቅስቃሴ ለበዛበት ስፍራ ውልደት ምክንያት የሆነው ቦታ በተፈጥሯዊው የመሬት አቀማመጥ በከፍታ ላይ ሆኖ የትላንቱን ያለፈውን ሁሉ ሰንቆ ዛሬን በትዝብት የሚያይ ይመስላል። የስፍራ እንቅስቃሴ ሩጫና ድምጸት የበዛባትን ያችን ደማቅ ከተማ ሽቁልቁሎ ያየ ከሩጫው ከግፊያው ከማይቆመው እንቅስቃሴና በመራባውያን የኑሮ ሽራፊ በተቀረጹት ህንጻዎች መሃል ታሪክ ባህልና ማንነትን ባርምሞ የሚታዘብ የእድሜና የጊዜ ሚዛን ይመስላል። ይህ መልካ አዳማ ነው። ከመቶ ዓመታት በፊት የምስራቁን የሀገሪቱን ክፍል አቋርጦ የሚያልፈውን የባቡር ሐዲድ ተከትላ የዛሬዋ የስምጥ ሸለቆ አንቆ የተባለላት አዳማ እዚህ ጋር በቀለች። ቢሆንም ዛሬ በስፍራው ለተፈጥሯዊው የአኗኗር ዘይቤ የቀረቡ ሰላማዊነትና እርጋታ የሰፈነባቸው በቁጥር ያነሱ ቤቶች ብቻ ቀርተዋል። ትናንት አዳማ ምን ነበረች? የቆምንበትን መሰረት ያልዘነጉ ካለፈው የሚያስተምሩን ዛሬ ላይ ለትላንት ምስክር የሚሆኑንን ያብዛልን። አቶ ጉደታ ቦረና የአዳማ ከተማ የረዥም ዓመታት ኗሪ ናቸው። አዳማ ያኔ ምን ትመስል ነበር አልናቸው፣ እንዲህም አልነበረች አሉን። አዳማን ከንጃምቱ አሮጌ አዳማ ነ አሮጌ አዳማ ከነ በካማ ወሪት ቃል ይኖራል። አቺቲ አዳሚን ጀ አዳሚ ሰኒ ሙከሰኒ ሞጋፋል አዳሚን በክታምቲ ኢሳ ሞጋሆሜ። አዳማ የምትባለው አሁን አሮጌ አዳማ የሚባለው ቦታ ላይ ነበረች። እዛ ጋር አዳሚ የተሰኘ ተክል አለ። በዚያ ስም ነው የተሰየመችው። የባቡር መስመሩ የሚያልፈው በዚያ ነው። አሁን አሮጌ አዳማ ይባላል ያ አካባቢ። በመቀጠል ግንብ የሚባለው አካባቢ ደግሞ ጩማ ይባል ነበር። ያ ስፍራ ደግሞ ገበያ ነበር። አራዳ የምንለው ቦታ ላይ ደግሞ አንድ ትንሽ ፎቅ ነበረች። አራትና አምስት የሚሆኑ የቆርቆሮ ቤቶችም ነበሩበት። አካባቢው የግብርና ስራ የሚበዛበት ሰፊ የእርሻ መሬት ነበር። ብዙ ኦሮሞ ስለነበረም በቅርብ ርቀት ላይ ወደሚገኝ ወንዝ ወርደን የምስጋና ስርዓታችንን ኢሬቻን እንከውን ነበር። በፈረስ ወጥተን በአማረ መልኩ የምስጋና ስነ ስርዓቱን እናከናውን ነበር። ሲቆይ ግን ጊዜው ሲሄድ አሁን ላይ አዳማ ማንነቷን መዳሰስ የጀመረች ትመስላለች። ከሌሎች ለራስ ካልበቀለ ከምዕራባውያን መሸፈኛ ክንብንቧን መግለጽ ስትጀምር ትናንት ታሪክና ሁነት ያልዘነጋቸውን የህዝባዊ ጀግኖችን ስምና አድራጎት ማስታወስ ጀመረች። አዳማ ከተማዋ ምዕራባዊ አቅጣጫ ከፊንፊኔ መግቢያ በሯ ላይ የሚገኘው የመጀመሪያው አደባባይ አደበበይ መለያያ መከፋፈያ ወደየአቅጣጫው መሄጃ መንገዶች በአንድ የሚገናኙበት ስፍራ ነው ይለዋል አፋን ኦሮሞ። እዚህ ጋር ነው፣ በዚህ ስፍራ ላይ ነው አዳማ ህዝባዊ ጀግናውን ብርጋዴር ጀኔራል ታደሰ ብሩን የዘከረችው። ይህ ሰው ማን ነው? ስለ ኦሮሞ ህዝብ የፍትሐዊነትና የዲሞክራሲ ጥያቄ ትግል ሲታሰብ ቀዳሚው በአእምሯችን የሚከሰተው ምስል የዚህ ሰው ነው። እንደ አውሮፓውያን የዘመን ቀመር በ1921 ዓመተ ምህረት በሰሜን ሸዋ የዚህን ዓለም ኑሮ ተቀላቀለ። በጨቅላነት ዕድሜው በጣሊያን የጭካኔ ተግባር አባቱን በመርዝ ጋዝ ሲነጠቅ ይህን ክፋት ያስተዋለችው የሕፃኑ የታዴ እናትም ከሶስት ወራት የዘለቀ የምድር ላይ የሕይወት ቆይታ አልነበራትም። በልጅነት ሕይወቱ መራር እውነቶችን መጋፈጥ የጀመረው ታደሰ ብሩም ከቀሪ ዘመዶቹ ጋር ተቀላቅሎ ጣሊያንን መፋለም ጀመረ። ከጊዜያቶች በኋላም
በጣሊያን ኃይል ቁጥጥር ስር ዋለ። የእድሜ ልክ እስራትም ተበይኖበት ወደ ሞቃዲሾ ተላከ። ከጠላቶቹ እጅ በማምለጥም ወደ ሀገረ ኬንያ ተሻገረ። በዚያም የወታደራዊ ስልጠናዎችን ወሰደ። በ1941 ወደ ሀገሩ ተመልሶ በወቅቱም ለጀግንነት ተግባሩ ስለታመነበት ስልጣን ተሰጥቶት ለ30 ዓመታት ሀገሩን አገልግሏል። በ1945 ዓመተ ምህረት ላይም ሀገሩን ላገለገለበት ክብርም የሌተናንት ኮሎኔል ማዕረግ ደረጃ ላይ ደርሷል። ይህ ሰው በጊዜው ለሀገሩና ለወቅቱ ስርዓት በነበረው ታማኝነትም በወቅቱ በሁለቱ የንዋይ ልጆች የተደረገውን የመፈንቅለ መንግስት ሙከራ አክሽፏል። የፓን አፍሪካኒዝም እይታ ያለው ይህ ሰው የደቡብ አፍሪካውን ታጋይ ኔልሰን ማንዴላን የወታደራዊ እውቀት ባለቤት በማድረግ የአብሮነት ቆይታቸውን ሌልሴሊፋ በተሰኘ መሳሪያ ስጦታነት አጠናቋል። በዚያች የህይወቱ ምዕራፍ ገጽ ላይም የኢትዮጵያውያንን እንግዳ ተቀባይነት፣ የአገር ፍቅርና የአብሮነት ታሪክ የታሪክ አሻራም በዓለም ለሰው ልጆች ነጻነትና ክብር የተዋደቁ እንደ አርጀንቲናዊ ጀግና ኤርኔስቶ ዴላ ሲርና ቼ ጉቬራ ያሉ ሰዎችን ያስታውሰናል። በስራው ትጋት ከከፍታው ላይ በድብቀት የተጻፈው ብርጋዴር ጀነራል ታደሰ ብሩ የልዩ ኃይል አዛዥ፣ የብሔራዊ ፖሊስ ምክትል አዛዥ፣ የድንበር ጠባቂ ኃይል አዛዥና የጎልማሶች ትምህርት ሊቀመንበር በመሆን ሀገሩን አገልግሏል። አባቱ ለሀገር ክብር የተሰዋበትና እሱም ለሉዓላዊነቷ ዘብ ሆኖ ሊያልፍ የወሰነው የዚህ ጀግና ታሪክ ይኸው የሀገር ፍቅር ሆኖ በተግባር እየታየ ሳለ ነበር የጊዜው ጠቅላይ ሚኒስትር አክሊሉ ሀብተወልድ ሚዛን የማይደፋ ሀሳብ ያቀረቡለት። ያኔው ጠቅላይ ሚኒስትር አክሊሉ ኦሮሞን ማስተማርም ይሁን የሀገር መከላከያ ሰራዊት አባል ማድረጉ ሀገሪቱን በኦሮሞ ማዕበል እንድትጥለቀለቅ ማድረግ ይሆናል አሉት። እዚህ ጋር ነው ኦሮሞን ለመጉዳት ያላቸውን ውጥን የደረሰበትን። ከሚኒስትሩ ያመለጠችው ይህች የጥፋትና የጥላቻ ንግግር ለሀገር የታገለውን የዚህን ጀግና አቋም አስለወጠች። ከመፈንቅለ መንግስት የታደግኩትና የታገልኩለት መንግስት ህዝቤን በመሀይምነት ለማሰርና በችግር እንዲኖር ለማድረግ አቅዷል ሲልም አዲስ የትግል ምዕራፍ ከፈተ። የመጫፍ ቱለማ ማህበር አባልነትን በመቀላቀል የኦሮሞ ህዝብን የትግል ቀንዲል አቀጣጠለው። በጊዜው በህዝቡ ላይ የሚሰራው ደባም እየጨመረ በመምጣቱ በ1966 የተደረገው የመፈንቅለ መንግስት ሙከራም አልሰመረም። በመጨረሻም በተለያዩ አካባቢዎች በእስር የእንግልት ጊዜዎችን አሳለፈ። ከቆይታዎች በኋላም የትግል ህይወቱ ሲቀጥል ለህዝብ ታግሎ ለሀገሩ ኖሮ ብሔራዊ ገድሎችን ፈጽሞ በህዝባዊ ትግሉ ላይ መስዋዕት ሆኗል። ብርጋዴር ጀነራል ታደሰ ብሩ አዳማም ሽፋኗን ስትገልጥ፣ ከአዚሟ ስትነቃ ይህን ህዝባዊ ጀግና፣ ይህን የሀገር ባለውለታ ለማሰብ ቆም አለች። Malino di be America cara sirri di me malvena moka malvena moka ጋር ደግሞ ዛሬም በህይወት የቆመ ሌላ ጀግና አለ። በመክሊቱ በተፈጥሯዊ ስጦታው በሙዚቃው ያልዳሰሰው የህይወት ምዕራፍ የለም። ክቡር ዶክተር አሊ ብራ አሊ ምስራቃዊው የአዳማ በር ላይ ወደ ሀረር መውጫ አቅጣጫ ላይ ያለ ጎዳና ለአድራጎትና ለህዝባዊ ክብሩ ተሰይሞለታል። Barnota, Barnota, Amas Barnota, Ahukaba, Kayo Oromo. Barnota, Barnota, Amas Barnota, Kanata Hukaba, Kayo Oromo. Barnota, Barnota, Amas Barnota. Kanata Hukaba, Kayo Oromo. Barahat Akesa, Dabate,
seenaan aadaan afaan Oromoo badaa akka jiru itti mul'ate. ogummaa isaa waaqni isaaf kennes dabalatee. በዚያ መራርና አስቸጋሪ ጊዜ ላይ ቆሙ የኦሮሞ ታሪክ ባህልና ቋንቋ እየጠፋ መሆኑ ታይቶት ፈጣሪ የሰጠው ሙያውን ተጠቅሞ ያንን ባህል ያንን ታሪክ ለማስቀረት በማለም ሰርቷል። የአዳማ ከተማ ገልማ አባገዳ የሚያደርስ ድርጆን የጠበቀ መንገድ ገንብቷል። ይህ ጎዳና በአርቲስት አሊ ቢራ ስም ተሰይሟል። እንኳን ደስ አለ እንለዋለን። መቃ አርቲስት አሊ ብራቲ ሞጋሴ በገገመደናን ገለቶሚ ጎተተ ወዶ ቀብነ ቀባነ ጅሩ ጎተተ በቀብዮ ለሳተ ተቀብዮ ኢትዮጵያ ተቀብነ ወዶ ጅራኖ አከነመ ጎታን ቀብነ ተኮቲ ለገተማት ቱሬ ሰናን ከኛዋ ለማቱሬ እንደ ሀገር አቀፍ ብዙ የሰሩ ጀግኖች ይያሉን ጀግና እንደሌለው ተረስተን ታሪካችን ተቀብሮ ቆይቷል። ዛሬ ደግሞ የኦሮሚያ ክልላዊ መንግስት በቁርጠኝነት ሰርቶ ይህን ስላሳየን ደስተኞች ነን ኮርተንበት አለም። እንደዚሁ በኦሮሚያ ክልል ያሉ ሌሎች ከተሞችም በቁርጠኝነት ለህዝቡ የሚጠቅም አንድ ነገር መስራት አለባቸው ላለው በ1947 ዓመተ ምህረት በድሬዳዋ ሊተወለደው በተለይም በ1960ዎቹ አመታቶች ውስጥ በነበሩት ህዝባዊ ጥያቄዎች ከመጫፍ ቱለማ ማህበር በመቀጠል ያፍረንቀሎ የሙዚቃ ባንድ ያንን ትግል በግንባር ቀደምትነት ተሳትፎበታል። በጊዜው ከዚያ ባንድ ከሚሰሙት ሙዚቃዎች መካከል የዚህ ሰው ድምጽ በሁሉም ልብ ውስጥ ተከትቧል። አንሪ በደቤ ናይም ነገዋ ጀነራል ዋቆ ጉቱ በባሌ ሰማይ ስር በባሌ ተራሮችና ደኖች ለህዝብ ሲታገልና የጀግንነት ግዳዩ ሲሰማ ጀነራል ታደሰ ብሩ በመጫፍ ቱለማ ማህበር በኩል ሰላማዊ ትግሉን እንዲሁም ከዚሁ በተጓዳኝ በትጥቅ ትግልም ሲፋለም አሊ ብራ ደግሞ በአፍረንቀሎ የሙዚቃ ባንድ በኩል የመንፈስ ጥንካሬን የሚቸሩ ለዓላማ ቀና የሚያደርጉ ሙዚቃዎችን በማበርከት ድርሻውን ተወጥቷል። ያህዩ ቀራፊ ፍሬወዲ to oramia mia sirna kada tanitim bekam tu malekun si oda adis bia kama tanitim dadu mia to oramia tanitiru abdu ta burkale fi lagen gurgudala muken bosanasi adunya fakida biroli kan halun fayamte lenin adda alla bosanasi kute bosanasi kute በ14 ዓመት የልጅነት እድሜው አፍረንቀሎን የተከላከለው ይህ የአርት ሰው ያኔ በአፋን ኦሮሞ ማቀንቀኑ ወንጀል ተደርጎበት በ1964 ዓመተ ምህረት ለእስር ተዳርጓል። ሴት ይችላል ይፍታ አንረፉማ
ለህዝቡ እንዲሰራ ህዝቡን እንዲያገለግል አደረገው እንጂ ኦሮሞነቱን አልፋቀበት በዚህም በቋንቋው በማቀንቀን የህዝቡን ባህልና ሴቶችን ማንጸባረቅ ቻለ። አዳማ እነዚህንና መሰል ህዝባዊ ጀግኖችን አደባባይና ጎዳናዎቿን ለስምና ለድርጊታቸው ክብር በመለገስ ትውልድ የጀግኖችን ታሪክ እንዲወርስ አንድ ርምጃ መጓዝ ይችላልች። መለወጥ ማደግና መዘመኑ ውጤት ሊያሳይ የሚቻለው በራስ ውነት በራስ ማንነት በራስ ክብር ላይ ሲመሰረት ብቻ ነው። አለም እኛነታችንን ሽረን የምንቀባው የባድ ቀለም ሲነት ከትውልድ ተወቃሽነት አንተርፍም። Suma jalju rupa bohar siti Suma jalju rupa bohar siti Odo arkahin kufne yadab sirakifti Jalajun Rufabo Har City Odo Arkahin Kufne Ya Dafzida Kifti